ለሀገረ መንግስት ግንባታ ሂደት መቀጠል የመንግስት አስተዳደርና የመንግስት ውሳኔዎች አፈጻጸም ለዜጎች ችግር ፈጣን ምላሽ የሚሰጥ የአገልግሎት ስርዓት መገንባት ወሳኝ ነው። ይህን ተግባር ለማከናወን ደግሞ በሲቪል ሰርቪሱ ፍኖተ ካርታ ከተመለከተው አንዱ ጥራት ያለው የመንግስት አገልግሎት አሰጣጥ ስርዓት መፍጠር ነው። ከነዚህ መካከለም በአግራችን መንግስታዊ አገልግሎቶችን ቀልጣፋና ውጤታማ ስራዎች ከተሰራባቸው ስነ ዘዴዎች አንዱ ደግሞ የካይዘን ስርዓት ነው። ካይዘን የምስራቁ ዓለም ሀገራት የእድገት ማማን መቆናጠጥ እንዲችሉ አይተኪ አስተዋጽኦ ያበረከተ ድንቅ ፍልስፍና ነው። ካይዘን የመንግስት አገልግሎትንና የሀብት አስተዳደርን ከማሻሻል በተጨማሪ በግሉ ዘርፍም በተለይም በኢንዱስትሪው ዘርፍ ጉልህ አስተዋጽኦ ያደረገ የለውጥ መሳሪያ ነው። ሰውኛ የሆነው ይህ አስተሳሰብና ፍልስፍና ከራስ ለመነጩ ችግሮች በራስ የተጋመዱ ያብሮነት ሳቤ ለራሳቸው የብልጽግና ውጥኖችና መዳረሻ ግቦች ሊያሳካ የሚችል ያመራር ፍልስፍናን መጠቀም ደግሞ አስፈላጊ ነው። እኛ ኢትዮጵያውያን የፍላስፎች ልጆች ነን። ይሄንን ነገር መጠራጠር የለባችሁ። ለምንድን ነው ማንጠራጠረው? አንደኛ እኛ የሰው ዘር መገኛ የሆነች አገር ተወላጆችና የሷ ልጆች እና የኛ ቅድመ አያቶችና የቅምቅም አያቶቻችን ወደ ኋላ ሄደን ስንታይ ሁሉም ፍልስፎች ነበሩ። አንዲት በአሜሪካን አገር የማቴማቲክስ ከፍተኛውን የትምህርት እንትን በሃርቫርድ ዩኒቨርሲቲ የጨረሰች ወጣት ያነበብኩት ነው። ምን አለች? እናቴ ሳይንቲስት ነች አለች። እናቴ ሳይንቲስት ነች። ስንደዷን ነቅላ በአክርሞዋ አድርጋ ስትሰፋ የጂኦሜትሪክ ዲዛይንን ማን አስተማራት? ልጅቷ ሳይንስ ተምራለች፣ እናቷ ግን የጂኦሜትሪክ ዲዛይን ሳይንቲስት ነች ብላ መሰከረች። ኢትዮጵያዊ ወጣት በሁሉም መስኮች ይህች ወጣት አባቷንም አልተወች። አባቴ ሳይንቲስት ነው አለች። የኔ አባት የእርሻ መሳሪያዎቹን ለማንም ፈረንጅ ዲዛይን አውጣልኝ አላለም፣ ለማንም ሌላ ሰው የሰጠ የለም። የእርሻ መሳሪያዎቹን ራሱ ዲዛይን አድርጎ ራሱ እንጨቱን ነቅሎ ራሱ ሞፈር ቀንበሩን ሰርቶ ራሱ አርሶ ራሱ ኒውትሪሽን ኮንቴንቱን የጠበቀ በከፍተኛ ደረጃ እስካሁን ያደረሱንን ምርቶች ሲያመርት ነበር። ስለዚህ አባቴ ሳይንቲስት ነው። እንቆቆ ጨቅጭቀው ኮሶ ሸምጥጠው የፈወሱን ሰዎች፣ ጤናዳምን መድኃኒት ነው ያሉን ሰዎች፣ ዳማከሴን መድኃኒት ነው ያሉን ሰዎች የኛ አባት እናቶች ናቸው። ክሌም ብናደርግ ሁሉን ነገር ክሌም ማድረግ እንችላለን። እነዚህ ሰዎች ፍልስፎች ናቸው። ታዲያ የሥራ አመራር ጥበብ ፍልስፍናችን ያመጣውና የኛ የምንለው የሥራ አመራር መሳሪያም ፍልስፍናም የለንምን? ሰውኛ የሆነው ያስተሳሰብ ፍልስፍና ከራሳችን ለመነጩ ችግሮች በራሳችን የተጋመዱ የአብሮነት እሳቤ ለራሳችን የብልጽግና መዳረሻ ግባችን ሊያደርሰን የሚችል ያመራር ፍልስፍና አናፍንፎ ማግኘትና መጠቀም አንገብጋቢ የወቅቱ አጀንዳችን ሊሆን አይገባምን? ከሀገሪቱ ተጨባጭ ሁኔታ በመነሳት እየጎለበቱ የሚሄዱ ተቋማዊ የአመራር አቅም በመገንባት በዓለም አቀፍ ደረጃ የገበያ ተወዳዳሪ የሆነ የአምራች ኢንዱስትሪ ውጤታማና ቅሬታ አልባ የአገልግሎት ዘርፍ እንዲኖር ከምንጊዜውም በላይ ያለውን እምቅ አቅሞች አሰባስቦና አቀናጅቶ ምርታማ ለመሆንና ሁለንተናዊ እድገትን እውን ለማድረግ ሁሉም መረባረብ ይገባዋል።
የካይዘን ፍልስፍናን ምን ተገብርባቸው ትልልቅ የግቦች ወይም መዳረሻችን ብለን እናስቀምጣቸው ነገሮች በረጅም ጊዜ ውስጥ ዓለም አቀፍ ተወዳዳሪነታችንን ማሳደግ ላይ ነው ምናተኩር። በረጅም ጊዜ ከጃፓን ከሌሎችም የኢስት ኤዥያ አገሮች ጋራ የሚተካከል ኢኮኖሚ እንዲኖረን የስታንዳርዳችንን እናስጠብቅበትና የምንወዳደርበትን አቅም የምንፈጥርበት መሳሪያችን ነው። ስለዚህ ሪጅናሊ በአፍሪካ በቀንዳችን በአፍሪካ ቀንድ መሪ ምንሆንበትን አቅም ምንገነባበት ነው። ከዛ አለፍ ሲል ምናልባትም በኢንተርናሽናል ደረጃ ተወዳዳሪ ምንሆንበትን እና በዘላቂም ከጃፓን መንግስት ጋራ ወይም ከጃፓን ኢኮኖሚ ጋራ ራሳችንን የምናቀላቀልበትና በንግድም የምንተሳሰርበት ካይዘን ሰው ተኮር ጃፓን በቀል ያመራር ፍልስፍና ሲሆን ወደፊት ሊያስፈነጥር የሚችል ከሀገራዊ ሁኔታ ጋር ተጣጥሞ የተተለመ የሀገራዊ ሪፎርምን ግብ ለማሳካት ከሪፎርሙ አስተሳሰብ ጋር የሚስማማ እድል የፈጠረ ሲሆን በሂደቱም የተገኙ የተግበራ ውጤቶች በጥናትና ምርምር የሚደገፉ አማራጭ የለውጥ አስተሳሰብ ነው። ዓለማችን በተለያዩ ዘመናት የተለያየ ስልተ ምርታዊ የእድገት ደረጃዎችን አልፋለች። አሁን አምስተኛውን ለመያዝ እነዚህ ተአምረኛዎቹ ጃፓኖች ቀደም ብለው በነገራችን ላይ ጃፓን እንደ መልካ ምድራዊ አቀማመጧ የራስዋን ቀለብ እንኳን ማምረት የማትችል አገር ናት። ተራ በውሃ የተከበበች ተራራማ ከኛም ይሄ ወንዞሽን ተራሩ ከምንለው በላይ አስቸጋሪ መልካ ምድር ያላት እንድየት ሌላ ታሪክና ተአምር የለው። አሻግሮ በማየት ፍልስፍና፣ ቀድሞ በመገኘት ፍልስፍና፣ ብቁ ተወዳዳሪ በመሆን ፍልስፍና ግን ያቺ ትንሽ አገር ዛሬ ከዓለም ሁሉ ግብአትን ትገዛለች። ወደ ዓለም ሁሉ ደግሞ ጥራት ያላቸው ተወዳዳሪ ብቁ ምርቶችን ታሰራጫለች። የካይዘን ፍልስፍና በኢትዮጵያ ካይዘን ኢንስቲትዩት መተግበር ከጀመረ 10 አመታትን አስቆጥሯል። በህጋዊ ተቋምነት ከተመሰረተ ከ2004 ዓ.ም ጀምሮ በአምራቹና በአገልግሎት ሰጪ ኢንዱስትሪዎች የሚስተዋሉ የተወዳዳሪና ውጤታማነት ችግሮች ለመፍታት የሚያስችል ተግባራ ሲያከናውን ቆይቷል። ያከናወነም ይገኛል። ይህ የአመራር ፍልስፍና በሲቪል ሰርቪስ ኮሚሽኑ የታቀዱ አገራዊ ግቦችን ለማሳካት ይሁን ተቋማዊ አደረጃጀት ለማጠናከር አይነተኛ ሚና አለው። በኢትዮጵያ ያሉት አገልግሎት ሰጪ ተቋማት ያሉባቸውን ዘርፈ ብዙ ውስብስብ ችግሮችን በሂደት እንዲፈቱም አስችሏቸዋል፣ እያስቻለም ይገኛል። የኢትዮጵያ ካይዘን ኢንስቲትዩት በህጋዊ ተቋምነት ከተመሰረተበት 2004 ዓመተ ምህረት ጀምሮ በአምራቹና አገልግሎት ሰጪ ኢንዱስትሪዎች የሚስተዋሉ የተወዳዳሪነትና የውጤታማነት ችግሮችን መፍታት የሚያስችል ትግበራ ሲያከናውን ቆይቷል፣ በማከናወንም ላይ ይገኛል። በአሁኑ ወቅት በሀገራችን የልማት እቅድ ትኩረት በተሰጣቸው ዘርፎችና በተቀመጡ የፖሊሲ ጉዳዮች ሚናችንን ለመወጣት የተሟላ አቅም በመፍጠር ላይ እንገኛለን። በተለይም በአምራቹ ዘርፍ ያለውን በጥራት በዋጋና በጊዜ ያለውን የተወዳዳሪነት ችግር፣ በአገልግሎት ሰጪ ተቋማት ያለውን የአገልግሎት አሰጣጥ ቅልጥፍናና ጥራት፣ የመንግስት ወጪ ለመቀነስ በሎጂስቲክስና አቅርቦት የሚስተዋለው የውጤታማነት ችግር፣ በግንባታ ኢንዱስትሪው ያለውን የጥራት የወጪና በጊዜ የማጠናቀቅ ጉድለት ዋና ዋና የትኩረት ጉዳዮቻችን ሲሆኑ በሀገራችን የልማት እቅድ ላይ አንዱ የማስፈጸሚያ ስልት ይሄ የአመራር ፍልስፍና መሆኑ ለበለጠ ትጋት እንድንነሳሳ ያበረታታናል። ካይዘን ግን እዛ ብቻ የሚቀር አይደለም። ካይዘን በአገልግሎት ዘርፉ፣ የጤናው ዘርፍ፣ የትምህርቱ ዘርፍ፣ የመንግስት አገልግሎት ዘርፉ በጠቅላላ ካይዘን ያስፈልጋል።
ካይዘን መፈክር አይደለም ካይዘን የህይወት ጉዞ አቅጣጫ ነው ካይዘን እንደ በተቋም ደረጃ ላይ ብቻ አንጠልጥለን የምናየው አይደለም እያንዳንዳችን ወደ ህይወታችን ወስደን በቤተሰብ ደረጃ ልንሰራው የሚገባ ልንተገብረውና ለውጥ ልናይበት የሚገባ አስተሳሰብ ነው በመርምር የታገዘ ስርዓት ቀጣይነት ላለው ሁለንተናዊ መሻሻል በሚል መሪ ቃል በአዳማ ከተማ ሀገር አቀፍ የውይይትና የምክክር መድረክ ተካሂዷል በመድረኩም ከ160 ያላነሱ ባለድርሻ አካላት የተገኙ ሲሆን 11 ጥናታዊ ጽሑፎች ቀርበው ግባትና ልምዶች ተወስደውባቸዋል ይህን የቀደመ ፍልስፍና ለመተግበር ሳይንሳዊ ክህሎት ያላቸው ኢትዮጵያውያን አሉ ከዘን ትግበራ አፈጻጸም አመላካቾችን በዚህ መልኩ አስቀምጠን ዲ ኦፕሬሽናል ዲፊኒሽን ሰጠናቸው ከኛ ስራ ጋር ተዋህደው እንዲሄዱ ያደረግን ያለ ነው ማለት ነው እዚህ ለምሳሌ የክምችት ትክክለኛነትን በሚናይበት ወቅት የክምችት ትክክለኛነት ማለት ቅድም መጋዘን ውስጥ መዳኒት እንደ ተቀመጠ አይታወቅም ያልኳችሁ ማለት ነው የተገኘው ውጤት በሚናይበት ወቅት አጠቃላይ በዚህ በሁለት አመት ተኩል ትግበራ 107 ሚሊዮን ብር በላይ ገቢ አግኝተናል ይሄ ማለት በጣም ለዘመናት ተከማይቶ የነበሩ የክምና መገልገያ መሳሪያዎችን በማሰራጨት በጣም አስፈላጊ ሆኖ ጤና ተቋማት የሚፈልጓቸው እኛ ጋር ተቀምጦ የነበሩ መዳኒቶች እና የክምና መገልገያ መሳሪያዎች እንዲሰራጩ ተደርጓል እነዚህ መዳኒቶች ወይ የክምና መገልገያ መሳሪያዎችን በማሰራጨታችን ወደ 33165 ታካሚዎች ህይወት ለመታደግ ጤና ተቋማት እንደቻሉ ያደረግነው አሰስመንት አሳይቶናል ማለት ነው ይሄ ማለት 9 ጤና ተቋማት ላይ ሄደን የተሰራጩ መሳሪያዎች ምን ያክል ለውጥ አመጡ በሚናይበት ወቅት እንግዲህ ወደ 33 ይሄ ማለት 9 ላይ ብቻ ነው ሌሎች ጤና ተቋማት ላይ በሚናይበት ወቅት በጣም ብዙ ለውጥ አመጣል ማለት ነው እና እኛ ጋር ተከማይቶ ያለው የክምና መሳሪያዎች እኛ ጠገብ ያለው ሆስፒታል በእነዛ መሳሪያዎች እጥረት እየተቸገረ መድኃኒቶች ግን በጣም ችግሩ ነው የነበረበት ነው የነበረው ሌላው የኢኖቬሽን ነው እንግዲህ በኮቪድ አንጻር የተፈጠረውን ችግር ለመቅረፍ የኛ ባለሙያዎች አይቲ ሶሉሽን እንዲያመጡ እንደዚህ ሶፍትዌሮችን ሰርተው ከወረቀት ንክኪ ነፃ እንዲሆኑ ለማድረግ እየተሰራ ነው ተመክሮቻችን ለተለያዩ ጤና ተቋማት ለዋና መስሪያ ቤት ለተለያዩ ቅርንጫፎች ለማካፈል ጥረት እያደረግን ያለ ነው ይሄን ለማሳየት ነው አጠቃላይ ጠንካራና ደካማ ጎኖች አሉ ደካማ ጎኑን በሚናይበት ወቅት ያው ካይዘን በሚንተገብርበት ወቅት የአዲስ አስተሳሰብ ስለሆነ የተጨማሪ ስራ አድርጎ የማየት ሁኔታዎች አሉ ይሄን ጥቂት ሰራተኞች እንደዘነት አስተውላለ ይሄን ለመቀየር ብዙ ጥረት እየተደረገ ነው ያለው በቀጣይም ይሄ ካይዘን ፍልስፍና እኛ ጋር በአንድ ጊዜ ተተግብሮ የሚያልቅ ሳይሆን በቀጣይነት ያለው ተተግብሮ ለውጥ ማምጣት ስላለበት በትኩረት ይሰራ ወደ ሌሎች ተቋማትም እንዲተገበር ጥረት እያደረግን ያለ ነው ይሄን በሚናይበት ወቅት እንግዲህ እውቅና እንድናገኝ እንድንሸለም ብዙ አስተዋጽኦ እንዳደረገልን ብቻ ለማንሳት ነው እዚህ ጋር ይሄን ሁሉ በሚንልበት ወቅት ዋናው ጉዳይ ካይዘንም ስንተገብር ዋናው የሐላፊዎች ከፍተኛ ሚና አላቸው አሁን ባለው ማርኬትም ይሁን ለወደፊት ፕሮዳክቲቪቲ በጣም አስፈላጊና ካምፓኒዎች ሁሉ ጊዜም ቢሆን ያሉበትን ሁኔታ ወይንም ፕሮዳክቲቪቲ ሜጀር ማድረግ አናላይሲስ መስጠትና ኢምፕሩቭ ማድረግ አስፈላጊ ይሆናል ማለት ነው እዚ ማርኬት ውስጥ ለመቆየት ቴሙን ለመምረጥ የራሳችንን ኦብዘርቬሽን ወይንም ደግሞ የካይዘን ኢንስቲትዩት አማካሪዎች የወርክ ፕሌስ ኦብዘርቬሽኖችን ተጠቅመን በዛ መሰረት ስፔስ ዩቲላይዜሽን ችግር እንደነበረ አየን ያው ስራው አላለቀም በርግጥ ገና ኢምፕሊሜንቴሽን ላይ ነው ያለነው እንዳልኳችሁ 80% የሚሆን ስራው ነው የተሰራው ገና ብዙ የሚቀሩ ነገሮች አሉ ግን አሁን ያለበትን ሁኔታ ለማየት ያክል መጀመሪያ እንደዚህ ነበር አሁን ግን እንደምታዩት ስራ በዚህ ጋር ይገባል ወይም ጥሬ ቀ በዚህ ጋር ይገባል የሚቆላ ቡና ተቆልቶ በዚህ ጋር ቀጥ ባለ ላይ ኤግዚት ያረጋል ማለት ነው እንደዚህ አይነት እንትን ተፈጥሯል አሁን የማደራጀት ስራዎች ይቀሩታል ማለት ነው ይሄ ማበጠሪያ እንደምታዩት ከፍ ያለና ለሰራተኛ ለአሰራር ከኤርጎኖሚክስ ዋይዝ የማይመች ነበር በዚህ መልኩ ስካቬት አርገን ከተነው አሁን ሰራተኛ መሬት ላይ ቆሞ በቀላሉ ሌላ ሰው ሳይፈልግ ተጨማሪ ሰዎች ሳይያግዙት በዚህ መልኩ ማስገባት የሚቻልበት አርገነዋል ማለት ነው ይሄ የ
ማበጠሪያው የነበረበት ተተክሎበት የነበረውን ቦታ ደግሞ በዚህ መልኩ የማሸጋ አልሙኒየም የሚቀመጥበት ቦታ አርገናል ከስፔስ ዩቲላይዜሽን አንጻር ማለት ነው። እሱ ላይ እንሰራለን ስላልን ይሄ ደግሞ እንደምታዩት በግንባታ ላይ የነበረው አሁን በተወሰነ መልኩ ማሽኖች ተተክለው ፍሎሩም ተስተካክሎ ነው ያለው። ቀጣይ ስራዎች ይቀሩታል ማለት ነው። እንግዲህ ኔክስት አክቲቪቲያችን የሚሆነው እንዳልኳችሁ አሬንጅ ማድረግ ይፈልጋል። 5S ተጠቅሞ ወደ ኋላ እንዳይመለስ ይሄ ስራ 5S ተጠቅሞ ስቶሮችን የፊኒሺንግ ቦታዎችን ደሞ ቡና በባህሪው ምግብ የሚባለው ፕሮሰስ በባህሪው ሼልፍ ላይፉ በጣም ሾርት ነው እና ይሄ ፈርስት ኢን ፈርስት አውት ወይም ደግሞ መጀመሪያ የገባው መጀመሪያ ኮንሱም መደረግ አለበት የሚለውን ሳይንስ መከተል አለበት። ጥሬ ቃም መጀመሪያ የገባው ተመርቶ መውጣት አለበት ቀድሞ at the same time የተመረቱ ምርቶችም ቀድሞ የተመረቱ ቀድሞ ወደ ገበያ መቅረብ አለባቸው የሚለውን ኮንሰፕት እንዲከተል ይፈልጋል ማለት ነው። ሪዛልቶችን መለካት ስታንዳርዳይዜሽን ማዘጋጀት ይጠበቅብናል ማለት ነው። ኢትዮጵያ የለውጥ አርበኛ በእጅጉ ተሻለች። ብክነትን ተጋፍጦ ለጥራትና ምርታማነት እድገት ዘውትር የሚተጋ ባለመጡቅ አእምሮ ሐዋርያ ትፈልጋለች። ተቋማት መቀየር ይችላሉ። መቀየር ይችላሉ ማለት አሁን ካለን አቋም ስታተስ ኮ ወይ ደግሞ ሙቀት ወደ ሌላ መሻገር ማለት ነው ለውጥ ማለት። ስለዚህ ቤዚካሊ አሁን ካልከው ከኮቪድ አንጻር ተቋማት ብዙ ጊዜ ችግሮች ሲገጥሙን አድመን አይደለም እንዘጋጀው ከገጠሙን በኋላ ጊዜ መፍትሄ ነው የምንሰጠው። ስለዚህ ያ እንዳይከሰት የተቋማት ዝግጁነት እንዲኖር ዝግጁነትን ለመፍጠር ምንድነው የሚታሰብ የሚደረገው ዝግጁነትን ለመፍጠር አቅማቸውን ማወቅ መቻል አለባቸው። እየገጠሟቸው ያሉትን ተግዳሮቶች ማወቅ መቻል አለባቸው። ሪስኮቻቸው ሊገጥማቸው የሚችሉትን ፖሲብሊ ከሰፕላየር ማንጻር ሊሆን ይችላል ልክ እንዳልከው ደግሞ ከፓንዳሚኩ ማንጻር ሊሆን ይችላል ያንን ዝግጁነት ለመፍጠር ቢዝነስ አስ ዩዥዋል እንዲቀጥል ችግርም ገጠመ ማልገጠመ ቢዝነስ ኮንቲኒቲ ፕላን ማዘጋጀት ይኖርባቸዋል ማለት ነው። አሁን እንዳየው ፓንዳሚኩን አስከትሎ ብዙ ተቋማቶቻችን የተንገዳገዱም ሊኖር ይችላሉ። ኦፖርቹኒቲ ቢሆንላቸው ይኖራሉ ኮቪድ መምጣቱ ማለት ነው። ስለዚህ መንገዳገዱ እንዳይኖር ቀድሞ መዘጋጀትን ታሳቢ ማድረግ ነው ማለት ነው። አሁን ያዝ ነው የካይዘን ትግበራን ጀምረናል። የኢትዮጵያ ካይዘን ኢንስቲትዩት እዚህ ጋር ትልቅ ድርሻ እያበረከተልን ያለው ለውጥም እያየን ነው። የስራ አካባቢ ምቹ ከማድረግ ጀምረን በምርትና ምርታማነት መጨመር ረገድም ለውጦች እያመጣን ነው ያለ ነው። የመስሪያ ቤቱ ሄደን የምናያቸው ነገሮች በጣም መስሪያ ቤቶች ላይ ብዙ ክፍተት እንዳለ ነው የምታየው። ያንን ባለመጠቀም ብዙ የባከኑ ነገሮች እናያለን። ተቋማት ዜጋውንም ሁሉንም በሚገባው ለማሰልጠን ከተፈለገ ካይዘን የሚባል ነገር በጣም አስፈላጊ ነው። አንቱ የተባሉ ሀገሮች አንቱ የተሰኙበት ይሄ ትልልቅ ካይዘን የሚባል ነገር ነው። ካይዘን ከነበረህ የተበላሸ አሰራር ወደ ተሻለ አሰራር የሚወስድ ነው። ስለዚህ በሀገራችን ውስጥ ደግሞ ይሄ አይደለም መስሪያ ቤት በየመንገዱ ስትሄድ መኪናዎች እንዲቆሙ ታያቸዋል። ይሁን ወንት ላይ ተሰብስቦ ምናምን ታያቸዋል። በቃ በሄድክ ቁጥር ታያቸዋል። የሚቆጭ የሚያንገበግብ ነገር አለ። አንደኛ ብዙ ቦታ ላይ ነው ያዙት ያሉት፣ ሁለተኛ ጥቅም ላይ አሉ። አሁን ለካ ለነሱ ካይዘን የሚባል መፍትሄ መጣ እና ካይዘን እንደሆነ ፍንፎ እነሱ ጋር ቢደርስ እንደ ሀገራችን ያለውን ችግር የመቅረፊያ ትልቅ መንገድ ትልቅ ዘዴ ሆኖ እንደሚያገለግለን ነው የሚታየኝ። በ2022 በአፍሪካ ተመራጭ የኢንዱስትሪና የቢዝነስ ተወዳዳሪነት አቅም ለመሆን የተሰነቀውን ራዕይ ለማሳካት የሚያስችል እንቅስቃሴ ከወዲሁ ተጀምሯል። በ2022 በአፍሪካ ተመራጭ የጥራት የምርታማነትና የቢዝነስ ተወዳዳሪነት አቅም ለመሆን የሰነቅነውን ራዕያችንን ማሳካት የሚያስችሉ ተለጣጭ ግቦችን ጥለን ተግባራዊ እንቅስቃሴ ጀምረናል። የዚህ ኮንፈረንስ ዋና ዓላማው ይህንኑ ግምት ውስጥ ያስገባ ነው። ስለሆነም አይቻሉም እና ውጤት ሊመጣባቸው ይከብዳሉ የተባሉ ዘርፎችንና ተቋማትን ጭምር በተጨባጭ የለወጠ ፍልስፍና በመሆኑ በወጣት አማካሪዎቻችን የተካሄዱ የምርምር ውጤቶች የምርምር ተቋማት ተመራማሪዎች ያከናወኗቸው የምርምር ግኝቶችና ጠቋሚ ምክረ ሐሳቦች እንዲሁም በትግበራው ውጤት ያስመዘገቡ ተቋማት ተመክሮዎች ቀርበው
ምክክር ይደረግባቸዋል። የተቀመጡ መሰረታዊ የካይዘን መርሆች በአግባቡ ቢተገበሩ የተጀመሩ ውይይቶች ይበልጥ ቢጠናከሩ የተቋማት ሁለንተናዊ የለውጥ ጉዞ እውን ይሆናል። ካይዘን ምቹ የሥራ አካባቢ በመንግስት ተቋማትና በግሉ ዘርፍ ከመፈጠሩ በተጨማሪ በሁሉም ዘርፎች የሀብት ብክነትንና አጠቃቀምን በማሻሻል የሀገር ሀብትንና ንብረትን በበቂ መጠን የቀነሰ ስልት ሆኖ እናገኛለን። የመንግስት ዘርፍ ቢሮ አልባ ስራ መስራት መጀመር አለበት። እዛ ድረስ ነው የሚሄደው። ሶ የካይዘን ነገሮቻችን በተለይ በታይም አጠቃቀም ላይ የሚሰጡን እውቀት በሌሎችም ዌስት ሪዳክሽን ላይ እና ሙዳ ላይ የሚሰጡን ነገሮች ወደዚህ የሚወስዱናቸው ብለን እየሰራን ነው። ያጭር ጊዜ ግቦቻችን በካይዘን የሀብት አስተዳደርና አጠቃቀማችንን ከፍ ማድረግ ነው። በተለይ እንደ ሲቪል ሰርቪስ ወለን ስናወራ በማኒፋክቸሪንግ ዘርፍ ያው ነው ኮስት ቤኔፊት አናሊሲሶቻችንን በተጨባጭ ጥናቶች ላይ መስርተን ኢፌክቲቭ ኤፊሽንሲ እና ኢፌክቲቭነስን ማሳደግ ላይ እንሰራለን። ሶ የሀብት አጠቃቀማችንን ከፍ እናደርጋለን። በጀት የለም ሀብት የለም ብለን ማንሰራቸውን ስራዎች ሪሶርስ ፉል ሆነን አጠገባችን ባለ ነገር መስራት እንጀምራለን ማለት ነው። ካይዘን የአገልግሎት አሰጣጥ ሂደቶች በማሻሻል ለተገልጋዮች ግንዛቤን በመፍጠር የበጀት አያያዝ ላይ ድግግሞሽ ግዥን ከማስቀረት በተጨማሪ ጊዜን ወጪን የመቀነስ አሰራርን የሚዘረጋበት ስልት ሆኖ እየተተገበረ ይገኛል። የስራ አካባቢዎቻችን ለሰዎች ደህንነት ምቹ አይደሉም። ሶ በካይዘን ሚኒመም ይሄንን ሴኩር ማድረግ እንችላለን። ካይዘን የለውጥ መሳሪያ ነው። የትኛውም መሳሪያ በትክክል ኢንትሮዲውስ ካልተደረገ ካልተዋወቀ ያንን የሚተገበሩ ፈጻሚ አካላት በቂ እውቀትና ክህሎት ከሌላቸው ለውጥ ማምጣት አይችሉም። በእንግዲህ በቀበሌ ደረጃ ያለው አገልግሎት ለምሳሌ መታወቂያ መስጠት ሊሆን ይችላል። ሰዎች የውሃ አገልግሎት፣ የማብራት ብዙ ነገሮችን አገልግሎት ለማግኘት ወደ ቀበሌ ይሄዳሉ። ፈጻሚ አካላት ግን በቂ ክህሎት በተለይ ደግሞ ኢቨን የመንግስትን አርጀንሲ የተገልጋይን ጭንቀት በትክክል ስለማይረዱ ስልጠናም ያልተሰጣቸው ሊሆኑ ይችላሉ። ማለት አዌር ያልሆኑ ሊሆኑ ይችላሉ። ሶ ያንን እንዲተገብሩ ምንድን ነው ተስፋ ባለመቁረጥ እነዛን ማስተማር ኦኬ፣ እቺ ሀገር መለወጥ አለባት። ቀበሌ ውስጥ ያለው ሰው ትክክለኛ አገልግሎት ማለት በሚጠበቀው ሰዓት በሚጠበቀው ደረጃ ከስተመሩን ደንበኛውን በትክክል ማስተናገድ ካልቻለ ይሄ ወደ ዲሳቲስፋክሽን በቃ ሰዎች ኮምፕሌን ማድረግ ይጀምራሉ። መንግስት ላይ ነው ማመጽ የሚጀምሩት። ስለዚህ አይ ቲንክ ደጋግሞ ማሳወቅ ማሰልጠን ነው የሚያስፈልገው እና ሲቪል ሰርቫንቱም የመንግስት አገልጋዩ ምንድነው አገልግሎት አንደኛ እሱም ሳያገለግል ወደሚቀጥለው መሻገር አይችልም። ማለት የሆነ ሰርቫይቭን ለማድረግ ለመኖርም ስራው ነው በቃ የቀን ውለው ዳቦ ነው እንጀራው ነው። እንጀራውን ደግሞ ምንድነው አሳምሮ ለተገልጋዩ ማቅረብ መቻል አለበትና በትክክል እኔ የሚታየኝ ምንድነው ሰዎች ስልጠና ካላገኙ እውቀት ከሌላቸው ምንም ላይ መስላቸው ይችላል። በ30 ደቂቃ ውስጥ የሚሰጠውን 3 ሰዓት 4 ሰዓት ወይንም ሌላ ቀናትንም ጨምሮ የሚያመላልሱ ከሆነ ምንድነው የተገልጋዩን ይሄ የተገልጋይ እርካታ ምናምን ነገር የሚለውን ስላላወቁ ነው። ተገልጋይን ደግሞ ካላረኩ እነሱም እነኚህ የፈጻሚዎችም ሰርቫይቭ ማድረግ አይችሉም እና አይ ቲንክ ደጋግሞ ስልጠና በመስጠት አዌርነስ በመፍጠር ይህንን ሁኔታ መፍጠር ይቻላል። ይህ ፍልስፍና መነሻውና ተቋማዊ ትኩረቱ የኢንዱስትሪውን ተወዳዳሪነት ለማረጋገጥ ቢሆንም በሌሎች ዘርፎችም ሂደትን የመለካት ግንባታ ቀጣይነት ባለው ሁኔታ በማሻሻል የማያቋርጥ ለውጥ እውን መሆን እንደሚያግዝ በተግባራዊ ልምምድ ተፈትሾ የተረጋገጠ የለውጥ መሳሪያ ነው። ለውጥ ቆሞ አይጠብቀንም። ዓለም እየተለወጠ ይመጣል። በዚህ ምን ያህል እየተማርን ምን ያህል የሚመጡ ለውጦችን በደንብ ማኔጅ እያደረግን መሄድ እንችላለን። ወደ ወርክሾፕ መቀየር አለባቸው። ወርክሾፕ ኢን ኤሴንስ ምንድን ነው? ከነዚህ ላይ ይወጣና አጀንዳ ከነዚህ ላይ ይቀረጽና ተቋማቶችን ላይ አቅም መፍጠር ማለት ከነዚህ ላይ አጀንዳ ተቀርጾ ተቋማቶችን ማብቃትም ይጠይቃል። ዝም ብለ በወርክሾፕ ብቻ ዝም ብለ ለቀ ነው የምንሄድ ማነው በኮንፈረንስ ብቻ ለቀ ነው የምንሄድ ከሆነ እንተባተባ ያንዳይ ሆድ ወደዛ መምጣት አለብን ነው።
ቀጣይ ትኩረት አቅጣጫዎች ምን ያለበት ነው ማስበው ይሄ የፕላኒንግ ይታ ሁላችንም እንደተቋም እቅድ ሲታቀድ አጠቃቀድ ሂደቱና አፈጻጸሙን በዝዶን የተቀደው እቅድ ላይ የመለካት ስርዓታችን ላይ ብዙ ጊዜ ውስነቶች አሉ። ስለዚህ እንደ አንድ ቴማቲክ ኤሪያ አድርጎ ፕላኒንግ ኢምፕሩቭመንት ፕላን ማዘጋጀት በጣም ጠቃሚ ነገር ይመስለኛል። ይሄ ፐርፎርማንስ ኢምፕሩቭመንት ፕላን ግን ፕሮጀክት ታይፕ አፕሮች ስለነበር ፕራክቲካል ስለሆነ በዝዶን ዳት ስታተስ ኮ ፐርፎርማንሱን እየለካን ነው የምንሄደው። በቀን በደሞዝ አንድ ሰው ምን ያህል ሰዓት ነው መስራት ምን ያህል ምርት ነው ማምረት ያለበት በአንድ ቀን? ለምሳሌ ግንበኛ ከዚህ በፊት 1 ነጥብ ማለት 1.25 ሜትሪክ ቶን የመስራት ግዴታ አለበት በቀኑ ማለት ነው። ከዛ በታች ከሰራ ያው ተጠያቂነት ነው የሚኖረው ማለት ነው። እሱን ብቻ ከሰራ ትርፍ ሰዓት ወይም ትርፍ ክፍያ መጠየቅ አይችልም። ከዛ በላይ ግን 3 4 ከሰራ ተጨማሪ ብር ያገኛል። ገልባጭ መኪናን በተመሳሳይ ምን ያህል መልልስ ያደርጋል ምን ያህል ይገለብጣል የሚለው ታይቶ እሱም ይሰላል። የራሱ ስለይት አለው በዛ መሰረት ነው የሚሰራው። ኮንዲት አሁን ብንወስድ የበያጆች ስራ መገጭ ግድብ ላይ በቀን አንድ ነበር የሚሰራው። በቀን አንድ ይሰራ ድርጅቱ ደግሞ መልሶ ለዛም ስራ ትርፍ ሰዓት ይከፍላል እዛው ላይ ስለሚውሉ ማለት ነው። ያ አሰራር ቀርቶ ምንድነው የተደረገው አንድ ግዴታቸው ነው። ሁለት ከሰሩ ትርፍ ክፍያ ያገኛሉ። 10ም ከሰሩ በተመሳሳይ ያገኛሉ። ይጀማመርናቸው አሉ ግን ኮምፕሬሄንሲቭ በሆነ ከፍ አድርገን በማክሮ ሌቨል እንሰራለን። በእኛ በኩል ሌላው የማክሮ ፖሊሲዎች እና ስትራቴጂ በማክሮ ሌቨል የጤና ከሆነ በጤና ፖሊሲ ውስጥ እንዲካተት ግብርና ውስጥ ትምህርት ውስጥ ይሄን እንሰራለን። እናንተም በመታገኙት እቅዶች የመሳሰሉ ስትራቴጂክ የሆኑ የፖሊሲ ሰነዶች ውስጥ እንድታቀፍ እንድንሰራ ነው። ወደ አዋጅን ለማሳደግ ነው እንግዲህ የካይዘን ትግበራ ስርጸት አዋጅ ያስፈልገናል ወደ ማለት መሄድ አለብን። ካልሰራን አናቀውም አዋጅ ያስፈልጋ። አሁን ደንብ ነው ያለን የተቋም ማቋቋም ደንብ ነው ያለን። የአጋር አካላትን ተሳትፎና ትብብር ማጠናከር ብቻችን ምንወጣው ስላልሆነ በጀት ያስፈልጋል። ፋይናንስ ማንቀሳቀስ አለብን። ሀብት ማንቀሳቀስ ማቀናጀትና መጠቀም አለብን። ይሄ ኮንፈረንስ ውጤታማ የሆነው ኢንስቲትዩቱ ብቻውን ሰርቶ አይደለም። የሲቪል ሰርቪስ ኮሚሽን አስተዋጽኦ እጅግ በጣም ከፍተኛ ነው። ስለዚህ አጋር አካላት ማጠናከር፣ ማሳተፍ፣ ትብብር ከፍ ማድረግ ጠቃሚ ነው የሚሆነው። እሱን እናደርጋለን። የካይዘን ኢንስቲትዩት በየክልሎቹ እንዲፈለፈሉ እንዲከፈቱ የማድረግ እንትናችን ወደ ቅርንጫፎች በጣም ቫይብራንት የሆኑ ተለጣጭ ስንፈልግ እናጥፋለን ስራ ከሌለ ስራ ሲኖር ደግሞ ምን ከፍተ ኦፕን የሆነ ማለት ነው። በዚህ መልክ የኢኮኖሚ ኮሪደሮችን ተከትለን ለምሳሌ የኢንዱስትሪ ፓርኮች አግሮ ኢንተግሬትድ አግሮ ኢንዱስትሪስ ያሉባቸው ከተሞች አካባቢ የኢንዱስትሪያል ፓርኮችም ያሉባቸው ከተሞች ይሄን ተከትለን መስራት ይኖርብናል። ብቻችን አንሰራም። ከሚመለከታቸው መንግስታዊ አካላት ጋር ተቀናይተን ነው የምንሰራው። ኢንቨስትመንት ኮሚሽን፣ የኢንዱስትሪ ፓርክ ኮርፖሬሽን፣ ኢንዱስትሪ ሚኒስቴር፣ ኢንዱስትሪና ንግድ ሚኒስቴር የመሳሰሉት ጋር ተቀናይተን እንሰራለን።